የእስልምና እምነት ተከታዮች ቅዱስ ብለው በሚጠሩት የረመዳን ወር በጾም በጸሎትና በመረዳዳት ታልፎ ለኢድ አልፈጥር በዓል ደርሷል። በዓሉን አስመልክተው የእንኳን አደረሳችሁ መልእክት ያስተላለፉት በማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሐጂ ሙሐመድ ሐሊል ለዚህ ቀን ላደረሰን አላህ ምስጋና ይገባዋል ብለዋል። ዛሬ አልሐምዱሊላህ ረመዳንን በመጀመሪያ አስጀምሮ እስከ መጨረሻ ላደረሰን አላህ ምስጋና ይገባዋል። እንኳን አደረሳችሁ የሚል መልእክት ለኢትዮጵያ ሙስሊሞች ጠቅላላ፣ በክልላችን ያሉ በክልላችን የሌሉ ሙስሊሙ በጠቅላላ በሰላም እንኳን አደረሳችሁ እንኳን አደረሰን ይላለሁ። በረመዳን ወር በልዩ ሁኔታ የጋራ አፍጥር እየተዘጋጀ የሌሎች እምነት ተከታዮችም አጋርነታቸውን ያሳዩበት በመሆኑ ይህንን ማስቀጠል እንደሚገባ ፕሬዝዳንቱ አሳስበዋል። በተለይም ዘንድሮ የተለየ የሚያረገው በአፍጥርም ሰዓት ሁሉም እምነት ተከታዮች በሚባል መልኩ በአፍጥር በጋራ በሜዳ እያፈጠር ነው። ክርስቲያኑም እስላሙ ሌሎችም እምነቶች የእናንተ ደስታ የኛ ደስታ ነው። በጣም ደስ የሚል አሰራር ስለሆነ በዚህ ሁኔታ ካልቀጠለ እምነት ፋሽን አይደለም፣ ኢባዳ ፋሽን አይደለም። ጥሩ ነገር ቀጥሎ ከሄደ ነው ኢባዳ ብሎ የሚባለው እንጂ ካልቀጠለ እንደ ፋሽን ነገር ነው። አላህ ስለማይቀበለው አላህ ሊቀበለው ይሄ በረመዳን የተጀመረውን ነገር መቀጠል አለበት ህዝባችን። በዘንድሮ የጾም ወቅት በመንግስት በኩል ለተደረገው ትብብር ምስጋና ያቀረቡት ሐጂ ሙሐመድ ጠቅላይ ሚኒስትሩ ከሁሉም የእምነት ተቋማት መሪዎች ጋር ምክክር ማድረጋቸው ልዩ ቦታ ይሰጠዋል ብለዋል። ከኃይለ ሥላሴ በግማሽ አመቱን አሳልፋለሁ። ደርግን አይቻለሁ፣ ኢህአዴግን አይቻለሁ። በደርግ ጊዜ በኃይለ ሥላሴም ጊዜ መንግስት ቢሮ ድሃ ማለፍ ወይም ግለሰብ ማለፍ በራሱ ጠጋ የሚሆንበት ጊዜ አይተናል። ይህን ታሪክ የሰበረ ሁሉንም እምነቶች በየራሳቸው ዝቅ ብሎ ከራሳቸው ቁጭ ብሎ እያዝጎበኛ በእኔ ስራ ምን ችግር አለ እያለ ያዝጎበኘን ጠቅላይ ሚኒስትራችንን እጅግ አድርገን እናመሰግናለን። ጌታችሁም እሱን ይማር ነው የምንለው። ይሄ ከቀጠለ አገራችን ሰላም ይመጣል። ይሄ እንዲቀጥል እንፈልጋለን። የሚዲያ ተቋማት ህዝብን በሚያቀራርብ ስራ ላይ ትኩረት ማድረግ እንዳለባቸው ያነሱት ሐጂ ሙሐመድ ወጣቶች ማህበራዊ ሚዲያን ለአዎንታዊ ጉዳይ ማዋል አለባቸው ነው ያሉት። እንደዚህ ያለውን ጥሩ ነገር የህብረተሰቡን ሚስብ ነገር ማስተላለፍ አለባቸው። ህብረተሰቡን ትንሽ ጫፍ የሚያወጣ ነገር፣ ጥርጣሬ የሚፈጥር ነገር ለሰላማችን ጠንቅ የሆነው ሚዲያ ነው። በትክክል አንዴ ቲክቶክ ትላላችሁ፣ ዘመን አመጣላችሁ፣ ነገር ሁሉ ታመጣላችሁ። ወጣቶች ይሄ ስጦታ ነው። ይሄን እድል በጥሩ ሁኔታ ከተጠቀምንበት አገራችን ሰላም ናት። አገራችን የእድገት ጉዞ ጀምራለች። አንድን መንግስት ብልጽግናን ለማወደስ ሌላውን ለመጣል አይደለም። ያየነውን ነው። ትላንትና ያሳለፍነው መከራና የዛሬውን አነጻጽረን ለሀገር ሰላም የሁሉም እምነት ተከታይ የበኩሉን እንዲወጣ የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ጥሪ አቅርበዋል። በመራራቅ የመጣ ለውጥ የለም፣ በመቃረን የተረፍነው ነገር የለም። ስለዚህ ሰላም ለሁሉም ስለሚያስፈልግ በሰላም ዙሪያ በተለይም ለአሁኑ ዘመን ልጅ ሰላም ያስፈልገዋል፣ ምክር ያስፈልገዋል። ሃይማኖታዊ ምክርን በመለገስ ሰላማችን ሁሉም ዘብ ሊጠብቀው ይገባል። ኢድ አልፈጥር ሲከበርም በተለመደ መልኩ ያለንን እያካፈልን መሆን እንዳለበት መልእክት ተላልፏል።